እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራእይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየነኝ። ኢትዮጵያ ዲጂታል ቴክኖሎጂ በኢኮኖሚ ውስጥ ያለውን ድርሻ ለማሳደግ ትኩረት ሰጣ እየሰራች ትገኛለች። ዲጂታል ትራንስፎርሜሽን ስትራቴጂ 2025ም ተቀርጾ ወደ ስራ ከተገባም ከሁለት አመታት በላይ ተቆጥሯል። ይህ ስትራቴጂም በፈረንጆቹ 2025 ዲጂታል ኢኮኖሚን በመገንባት ሊደረስበት የታቀደም ግብም ተቀምጦበታል። በኢትዮጵያ ዲጂታል ኢኮኖሚ ለመገንባት የሚከናወኑ ዋና ዋና ተግባራት ምንድናቸው የሚለውን አሃዛዊ መረጃዎችን አዘጋጅተናል፣ እንከታተላለን። በዚህ መሰረት እንግዲህ ኢትዮጵያ ዲጂታል ኢኮኖሚን በመትገነባበት ዋናው አላማ አንደኛው የመልካም አስተዳደርን ለማስፈን በተለይም ደግሞ ለንግድ ስርዓት፣ ለአገልግሎት ጥራት፣ ለዘላቂ እድገትና ለክህሎት እንደሆነ መረጃዎች ይጠቁማሉ። ከዚህ በተጨማሪ ደግሞ በተለይም የዲጂታል ኢኮኖሚ ግንባታዎች አሁን እየተከናወኑበት ያለውን ሂደት በማጠናከር እየተከናወኑ ስራዎች አሉ። ትኩረት ተቀምጦም በ2025 ግብ የተቀመጠባቸው አንደኛው የመሰረተ ልማት ግንባታ ነው። ሁለተኛው ዲጂታል አስቻይ ስርዓቶችም እየተዘረጉ ነው የሚገኙት። በዲጂታል ፕላትፎርሞች እንዲሁም ደግሞ ዲጂታል ስነ ምህዳር ልማት ላይም በተመሳሳይ ትኩረት ተሰጥቶ እየተሰራ ይገኛል። ከዚህ በተጨማሪም ግብርናውን በማዘመን የአምራች ኢንዱስትሪውን ደግሞ በዚሁ በዲጂታል ቴክኖሎጂ አማካይነት ለማበልጸግ ጥረት እየተደረገ ነው የሚገኘው። የመረጃና መገናኛ ቴክኖሎጂን ማዘመን፣ ከዚህ በተጨማሪ ደግሞ የቱሪዝም ዘርፉንም ወይም ደግሞ ሴክተሩን አገልግሎት ለማሳለጥም ዲጂታል ኢኮኖሚን ኢትዮጵያ ተግባራዊ ለማድረግ ጥረት እያደረገች ነው የምትገኘው። የዲጂታል ኢኮኖሚ ግንባታ በተለይም የኢትዮጵያን የልማት ግብ ለማሳካትም ቁልፍ ድርሻ እንዳለው ነው መረጃዎች የሚጠቁሙት። ከዚህ በተጨማሪም በተለይም የተለያዩ በዲጂታል ኢኮኖሚ ውስጥ ተግባራዊ የሚደረጉ አዋጆች አንደኛው የዲጂታል ክፍያ አዋጅ፣ ዲጂታል መታወቂያ አዋጅ፣ የትራንዛክሽን አዋጅ፣ ስታርታፕ አዋጅና የግል መረጃ ጥበቃ አዋጅ ደግሞ በረቂቅ ደረጃ ያሉ ተግባራት ናቸው። እነዚህ በአጠቃላይ የዲጂታል ኢኮኖሚውን በመገንባት ረገድ የበኩላቸው ሚና የሚወጡ ተግባራት ተከናውነዋል። ቀደም ሲል እንዳነሳሁት እንግዲህ አራት የሚደርሱ የተለያዩ አዋጆች ተዘጋጅተዋል ወይም ደግሞ ተግባራዊ ይደረጋሉ። ሌላው ግን ቅድም እንዳነሳሁት የግል መረጃ ረቂቅ አዋጁ፣ ጥበቃ አዋጅ በረቂቅ ደረጃ እንደሚገኝ ነው መረጃዎች የሚጠቁሙት። የዲጂታል ኢኮኖሚ ግንባታው ደግሞ በተለይም ሀገሪቱ የጀመረችውን የተለያዩ ጥረቶችን በማገዝ ረገድ የበኩሉ ሚና ይጫወታል ተብሎ ይጠበቃል። ሌላ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ55 ብር ከ01 ሳንቲም እየተገዛ በ56 ብር ከ11 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ የተጣራ ነዳጅ ቤንዚን አንድ በርሚል በ103 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪ መረጃዎች አሉ፣ ተከታትለን እንመለስ። የምታደርገውን ቁጥጥር ለማንሳት መወሰኗ ለሁለትዮሽ የንግድ ግንኙነታቸው ጠቃሚ መሆኑን ቤጂንግ አስታውቃለች። የአሜሪካ የንግድ ሚኒስቴር ባስተላለፈው ውሳኔ መሰረት 27 የቻይና ኩባንያዎች ተግባራዊ ሲደረግባቸው
የነበረው ቁጥጥር ተነስተውላቸዋል። ይህም ለሁለቱ ሀገራት የንግድ ግንኙነት ምቹ ሁኔታ እንደሚፈጥር ቻይና አስታውቃለች። ቁጥጥሩ የተነሳላቸው የቻይና ኩባንያዎች ዝርዝር ግን እስካሁን ይፋ አልተደረገም። የአሜሪካና የቻይና የንግድ ልውውጥም 690 ቢሊዮን የአሜሪካን ዶላር መድረሱን መረጃዎች ይጠቁማሉ። የቻይናና የአሜሪካ የንግድ ግንኙነት በተለይም ከዶናልድ ትራምፕ አስተዳደር ጊዜ አንስቶ መሻከሩን ነው መረጃዎች የሚጠቁሙት። ዶናልድ ትራምፕ ቻይናን በቴክኖሎጂ ፈጠራ ስርቆት ሲከሱ የነበረ ሲሆን ቻይና ውንጀላውን ውድቅ ስታደርገው ቆይታለች። አሜሪካ አሁን ያስተላለፈችው ውሳኔ ለሁለቱ ሀገራት ኩባንያዎች ተጠቃሚነት ወሳኝ እንደሆነም የዘርፉ ባለሙያዎች እየገለጹ ነው የሚገኙት። የአሜሪካ ንግድ ሚኒስቴር ጂና ራይሞንዲ በመጪው ሳምንት ቻይናን ለሶስት ቀናት እንደሚጎበኙ መገለጹን የዘገበው ሲጂቴን ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አሉ።